ህይወት በጠበቃችሁት መንገድ ሳይሆን ባልጠበቃችሁት መንገድ እናንተ በገመታችሁት ሳይሆን ባልገመታችሁት ሁኔታ ተስፋ የምታደርጉት ብቻ ሳይሆን ተስፋ የምታደርጉበት ነገር ከእጃችሁ ጠፍቶ የቁዘማችሁና የትካዚያችሁ ምክንያት ሆኖባችሁ አሁንም አምላካችሁን ተስፋ የምታደርጉ አሁንም ውዳችሁን ደጅ የምትጠኑ የምትጠብቁትና የምትናፍቁት የጠፋባችሁን ከእጃችሁ ሊመለስም ሆነ ላይመለስ የሄደባችሁን ነገር ሳይሆን ጌታችሁን ከሆነ እናንተ ወዳጆቼ ይህንን አጽናኝና ብርቱ የሚያደርጋችሁን ከመንፈስ ቅዱስ የሆነ ትምህርት እንድትከታተሉኝ ጋብዛችኋለሁ። ለምትወዷቸውን በማጋራት የመጽናናታቸውና የመበርታታቸው ምክንያት መሆን ትችላላችሁ። ወንድማችሁ አገልጋይ ዮናታን አክሊሉ ነኝ። በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 36 ላይ ያለውን የእግዚአብሔርን ቃል እንደዚህ ያነባለሁ። ከአሴር ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነብይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾምና በጸሎትም ሌሊትና ቀን ያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። የመልእክቴ ሐሳብ ይቅራ ይቅር የሚል ነው። ጌታ ይመስገን። ምን ይበል? ይቅራ ይቅር እስቲ በሉ። አዎ ይቅራ ይቅር። አሁን ያነበብኩላችሁ የእግዚአብሔር ቃል የሚገኘው በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 36 ላይ ሲሆን ያነበብኩላችሁ ደግሞ ቅድማያቷ አሴር አባቷ ፋኑኤል ስሟ ሐና ስለምትባል ነብይት ነው ያነበብኩላችሁ። በብሉይ ኪዳን ሴት ነቢያቶች እንደነበሩ ሁሉ በአዲስ ኪዳንም ሴት ነቢያቶች ነበሩ። ከነዚህ መካከል የፋኑኤል ልጅ ሐና አንደኛዋ ነበረች። ይቺ ነብይት ከባሏ ጋር በትዳር የኖረችው ለ7 ዓመት ያህል ብቻ ነው። ዮሲበስ የሚባለው የታሪክ ጸሐፊ አዲስ ኪዳንን ታሪክ ሲጽፍ እንደዘገበው ከሆነ በዛን ዘመን በነበረው ባህል መሰረት አንዲት ሴት ልጅ ወደ ትዳር የምትገባው በ15 ዓመቷ ነው። ስለዚህ ከባሏ ጋር በትዳር የቆየችው 7 ዓመት ነው ይላል መጽሐፍ ቅዱስ። ይሄ ማለት ባሏ የሞተባት በ22 ዓመቷ ነው። እሷ ወደ ትዳር ስትገባ ከማህበረሰቡ ከባህሉ ተነስቶ ሲገመት የ15 ዓመት ልጅ ነች። ለ7 ዓመት ነው በትዳር ከባሏ ጋር የቆየችው። ባሏ ከሞተባት በኋላ የቀረውን ዘመኗን በጠቅላላ በእግዚአብሔር መቅደስ በጸሎት በጾምና በምልጃ ስታገለግል ለ84 ዓመታት ያህል አሳልፋለች። እርጅናዋ ሳይከለክላት ብቸኝነቷ ሳይገድባት አምላኳን በትጋትና በጽናት ስታገለግል የቆየች ድንቅ ሴት ነች። ይቺ ሴት ባሏ የሞተባት በ22 ዓመቷ ነው እንዳልኳችሁ። 22 ዓመት ማለት የነገር መጀመሪያ እንጂ የነገር ማብቂያ እድሜ አይደለም። የሌሎች ሰዎች ታሪክ በሚጀምርበት እድሜ ላይ የእሷ ታሪክ ጨለመ። የሌሎች ሰዎች ታሪክ በሚበራበት እድሜ ላይ የእሷ ታሪክ ተበላሸ። ሆኖም ግን ለቀጣይ 84 ዓመታት በእግዚአብሔር መቅደስ ለዛውም ሉቃስ ሲዘግብ ሳትለይ ብሎ ይናገርና በዚህ ቦታ በዚህ ታሪክ ውስጥ የገባችበት ምክንያት ሲናገር ሕፃኑ ኢየሱስን በጌታ ፊት ሊያቆሙት ሃይማኖታዊ ሥርዓት ሊፈጽሙ ወደ መቅደስ ሲያመጡት በዓይኗ አየችው። በእናቱ ቅፍ እያለ ተሳለመችው። ስለ ኢየሩሳሌምን ቤዛ ተናገረች። ወዳጆቼ ለአንዲት ወጣት ሴት ልጅ ገና በልጅነቷ የገባችበት ትዳር ከቤተሰቧ ተለይታ ከጓደኞቿ ተለይታ ለመሰረተችው ሕይወትና ትዳር በእድሜዋ የመጀመሪያዎቹ ምዕራፎች ላይ የባሏ መሞት የሚፈጥርባት ሐዘን ከፍተኛ ነው። መጽሐፍ ቅዱስ እንደሚናገር በእርግጥ በግልጽ ባይናገረውም ከታሪኳ እንደምንረዳው በባሏ መሞት ብቻ ሳይሆን ሕይወቷ ያበቃው ልጅ ባለመውለድም ነው የቀጠለው። ታሪኳን ስታነቡት ልጅም አልወለደችም። ስለዚህ አንድ ባሏ የሞተባት ሴት
ሲቀጥል ደግሞ ለተከታታይ ረጅም አመታት ለጃሎ ለደሴት ባይሁዳውያኖች ባህል መሰረት ብዙ የሚደርስበት ነቀፌታ የሚደርስባት ትችት የሚደርስባት የባህል ተጽኖዎች አሉ። ከነዚህ የተነሳ በልቧ ውስጥ ያለ ሀዘን ከፍተኛ ነው። የሚገርመውና የሚደንቀው ዛሬ ለእናንተ ማካፍላችሁ ግን የደረሰባት ሀዘን ተስፋ አላስቆረጣትም። ከአምላኳ ጋር የነበራትን ህብረት አላቋረጠችም። በደረሰባት ሀዘን ምክንያት ልቧ ተሰብሮ ስፍራዋን አለቀቀችም። ይቺ ሴት ያለ እድሜዋን የማይመጥን ከባድ መከራ ከባድ ሀዘን ቢገጥማትም በገጠማት ሀዘን ምክንያት ተስፋ አልቆረጠችም። ከአምላኳ ጋር የነበራትን ህብረት አላቋረጠችም። ስፍራዋን አለቀቀችም። አገልግሎቷ የነበረው በእግዚአብሔር መቅደስ በጸሎት በጾምና በምልጃ ማገልገል ነበር። ይሄ አገልግሎት የአደባባይ አገልግሎት አይደለም። የሰዎችን ትኩረት አይስብም። ከሰዎች ጋር አያስተዋውቃትም። ፖስተርም ላይ አያወጣት። ከብዙ ነገር የከለከላት አገልግሎት ነው። ነገር ግን ሳትለይ ነው የሚለው ለ84 ዓመት መበለት ሆና ከዛ በኋላ ሳታገባ ከዛ በኋላ ልጅ ሳትወልድ የገጠማት ሀዘን ተስፋ ሳያስቆርጣት የገጠማት ሀዘን ከእግዚአብሔር ጋር የነበራትን ህብረት ሳያቋርጥባት የገጠማት ሀዘን ስፍራ ሳያስለቅቃት በትጋት እያገለገለች ቆይታ የእስራኤልን ቤዛ የዓለምን ተስፋ የሆነውን ክርስቶስን በአይኗ አይታ ኢየሱስን ባየችበት እድሜ ከ90 ዓመት በላይ ነበር እድሜዋ። የምትገርም ሴት ነች። ወጣቷ ባጋጠማት ችግር ምክንያት ከአምላኳ ጋር የነበራት ነገር ክፍተት አልፈጠረበትም። ለብዙ ዘመን ትናፍቅ የነበረው ነገር ይሄ ነው። ናፍቆቷ የእስራኤል ቤዛ መገለጥ ነው። ናፍቆቷ በነ ኢሳይያስ የተነገረለት ኢየሱስ በአባቶቿ የተነገረላት ኢየሱስ በሚገርም ሁኔታ መጥቶ መገለጥ መቻሉ ነው። በባሏ መሞት ምክንያት በመቆዘምና በማዘን እድሜዋን አልጨረሰችም። በባሏ መሞት ምክንያት ወይም ልጆች ባለመውለዷ ምክንያት እያሰበችና እያሰላሰለች አይምሮዋን አላደከመችም። ስራ ፈታ ተስፋ አልቆረጠችም። ይልቁኑ ሁል ጊዜ በእግዚአብሔር መቅደስ በአገልግሎቷ ስፍራ በአምልኮ ቦታዋ የክብርን ተስፋ ክርስቶስን እየጠበቀች ኖራለች። ይቺ ሴት የገጠማት ነገር እናንተን ቢገጥማችሁ ምናልባት ብዙዎቻችን ስፍራ እንለቃለን፣ ብዙዎቻችን ተስፋ እንቆርጣለን፣ ብዙዎቻችን ከእግዚአብሔር ጋር ያለን ፌሎሺፕን እናቋርጣለን። ነገር ግን ደጋፊዋ ጠባቂዋ ከቤተሰብ ነጥቆ የወሰዳት ልጅነቷን የሰጠችው ተስፋ ያደረገችው ባሏ በ22 ዓመት ሞቶባት ሀዘን ሳይገላት ሀዘን ስፍራ ሳያስለቅቃት ሀዘን ተስፋ ሳያስቆርጣት እግዚአብሔርን በመቅደስ በትጋት እያገለገለች ለዛውም ታዋቂነት ከበሬታና አንቱታ በማይገኝለት አገልግሎት ላይ ተሰማርታ አምላኳን በጽናት በስተርጅና እያገለገለች ኢየሱስን በአይኗ ስታየው ሙሴ ስለ አያቷ እንዲህ ሲል ይናገራል። ኃይልክ በእድሜ ሁሉ ይሆናል ይሏል አሴርን። ስለዚህ ለአያቷ የተነገረውን ቃል ለራሱ አርጋ በስተርጅናዋ ኃይሏ እየታደሰ በአገልግሎት ቀጥላ የክብር ተስፋ ክርስቶስን በአይኗ አየችው። ዛሬ የገጠማችሁ ነገር ምን እንደሆነ አላውቅም። እያለፋችሁበት ያለው ነገር ምን እንደሆነ አላውቅም። ከባድ ሁኔታ ገጥሟችሁ ሊሆን ይችላል። ከእድሜያችሁ በላይ የሆነ ነገር ገጥሟችሁ ሊሆን ይችላል። ገና በእድሜያችሁ ማለዳ ነገር ጨንግፎባችሁ ሊሆን ይችላል። ነገር ግን አንድ እውነት ነግራችኋለሁ። የተስፋችሁ ከእናንተ መወሰድም ሆነ ለሌሎች ሰዎች የተደረገው ለእናንተ አለመደረጉ እናንተን ምስኪን አያደርጋችሁም። ለምን ሲባል የማይለወጥ የክብር ተስፋ ክርስቶስ አላችሁ። የማይለወጥ የክብር ተስፋ ክርስቶስ አላችሁ። ስራ ላይኖራችሁ ይችላል። ረዳት ላይኖራችሁ ይችላል። ልጅ ላይኖራችሁ ይችላል። ባል ላይኖራችሁ ይችላል። የክብር ተስፋ ክርስቶስ አላችሁ። መኖሪያ ስፍራ ላይኖራችሁ ይችላል። የክብር ተስፋ ክርስቶስ አላችሁ። ስፍራ ሳትለቁ ከትላንት ይልቅ በጽናት
مزمور ساتاقوارتو فيتون مفلق ساتاقوبو زارين بكزيابر فيت اندتكتلو اكزيابر زاري ملك تامتتو اللاچوان تسفاچون بعيناچو تايوتا اللاچو من دنو يموت باچو نگر من دنو يتو سد باچو نگر من دنو تسفاس تادر كوت يال نگر كين يال پروغراماچو دنگت ياسدن اگتاچو نگر من دنو የሰው የመሆናችሁ ማሳያ ነው ነገር ግን አንድ ነገር ነግራችኋለሁ የተስፋችሁ መወሰድ አለያም ደግሞ ለሌሎች ሰዎች የተደረገልናን ታለመደረጉ ሌሎች ሲወልዱናን ታለመወለዳችሁ ሌሎች ሲያገቡናን ታለማግባታችሁ ሌሎች ሲሰሩናን ታለመስራታችሁ ምስኪንነታችሁን አይናገርም እርግጠኛ ሆኜ የምነግራችሁ ነገር አለ ይቺ ሴት ለ84 አመት በትጋት አገልግላ የአያቷን የቅድም አያቷን ቃል የራስዋ አድርጋ በርጅናው ኃይሏ ታድሶ ኢየሱስን በአይኗ አየችው የሚገርመው እንደዚህ መጽሐፉ ሉቃስ ይናገር እንደዚህ ይላል የኢየሩሳሌም ቤዛ ኢየሱስ እሱ እንደሆነ ለሰዎች ተናገር ነበር ይላል ኢሳይያስ የተናገረለት ሌሎቹና አብርሃም የተናገሩለት ብዙዎቹ የተናገሩለት እነ ዳዊት የዘመሩለት ብዙዎቹ ሊያዩት የሚጠብቁትን በርጅና አየችው ዛሬ ነግራችኋለሁ እንዳዘናችሁ አትቀሩም እንደቆዘማችሁ አትቀሩም እንዳዘናችሁ አትቀሩም ነገራችሁ እንደተበላሸ አትቀሩም መልእክታላችሁ ከአምላካችሁ ዘንድ የሚያጽናና መልእክታላችሁ የሚያበረታ መልእክታላችሁ አገልግሎታችሁን ቀጥሉ መዝሙራችሁን ቀጥሉ ስፍራችሁን እንዳትለቁ በመቅደስ ተገኙ በድምጹ አጠገብ ተገኙ በቃሉ አጠገብ ተገኙ በህልውናው አጠገብ ተገኙ እሱ እውነት ነው ነግራችሁ እሱ ያለመልማል እሱ ያለመልማል የሚከርም ነው ሰሞይ ልንገራችሁ በልጅነቷ ነው ባላዩ መተባት እንደነገርኳችሁ በ22 አመቷ ከዛም በኋላ ልጅ አልወለደችም ነገር ግን ከተመረጠው ህዝብ ጋር በደስታና በተስፋ ለምልማን የኖረችው ወዳጆቼ 84 አመት 84 አመት ለምልማ ሀዘን ሳይገላት የሞተባት ነገር ሳይገላ ስፍራ ሳያስለቅቃት ከእግዚአብሔር ጋር የነበራትን ህብረት ሳታቋርጥ እንደውም መጽሐፉ ሲናገር ከመቅደስ አትለይም ነበር ይላል ፊቱን ከመፈለግ አትለይም ነበር ድምጹን ከመስማት አትለይም ነበር አንዱነት ነግራቸዋለሁ መቆዘም ካስፈለገ ባል ማጣት ብቻ ሳይሆን ባል ማግኘትም ያስቆዝማል መቆዘም ካስፈለገ ልጅ ማጣት ብቻ ሳይሆን ልጅ ማግኘትም ያስቆዝማል ልጅ አግኝተው የቆዘሙ ልጅ አግኝተው ሚንከራተቱ ብዙ ሰዎች አሉ ስለዚህ ባለ መውለድሽ ምክንያት ልትቆዝሚ አይገባሽም ብዙ ሰዎች ባል አግብተው የቆዘሙ አሉ ባል አግብተው የታመሙ አሉ ባለ ማግባትሽ ምክንያት ወይም ነገሮችሽ በመበላሸታቸው ምክንያት ልትቆዝሚ አይገባም ባልም ሆነ ልጅ ትካዘን የምትጥሉባቸው ነገሮች አይደሉም ትካዘን ብትጥሉበት የሚቀበል አምላካችሁ እግዚአብሔር ነው ሐና በመተባት ነገር ምክንያት ከመተከዝ ይልቅ ከትካዘዋ በዝማሬ ተነስተ በትንቢት መንፈስ ተነርታ የክብር ተስፋ ክርስቶስን ተጠብቀው ነበር የምትጠብቀውን ኢየሱስን አየችው ዛሬ ነግራችኋለሁ ስለተበላሸው ነገር መተከዝ አቆሙ ስለተበላሸው ነገር መተከዝ አቆሙ የሚበልጥ ተስፋ ከፊት ለፊታችሁ አለ የሚበልጥ ክብር ከፊት ለፊታችሁ አለ ከብር ጋር የማይወዳደር ከባል ጋር የማይወዳደር ከልጅ ጋር የማይወዳደር የሚበልጥ ተስፋ ከፊት ለፊታችሁ አለ ስለምን በመተባችሁ ነገር ምክንያት ትቆዝማላችሁ ስለምን ባጣችሁት ነገር ምክንያት ትጠወልካላችሁ ካጣችሁት ነገር ይልቅ የሚበልጥ ተስፋ አላችሁ አምላካችሁ ከስጦታው ይልቅ ሰጪው እንደሚበልጥ ዛሬ ይነግራችኋል ከስጦታው ይልቅ ነግራችኋለሁ ከባልም የሚበልጥ ከልጅም የሚበልጥ ከስራም የሚበልጥ ከቢዝነስም የሚበልጥ ከትምህርትም የሚበልጥ ከጓደኛም የሚበልጥ ከፍቅረኛም የሚበልጥ የማይለወጥ የክብር ተስፋ በሚቀጥለው ዘመን ታዩታላችሁ በክብር ሊገናኛችሁ ይመጣል ኢላጂናማ አንዳንዶች ስራ ስላጡ ይቆዝማል ወዳጆቼ እቺ ሴት በጣም ትገርመኛለች እቺ ሴት በጣም ትደንቀኛለች እቺ ሴት ለ84 አመት የእግዚአብሔር የሆነውን ክብር እየገለጠች
ትውልዱ ከፊቱ የሚጠብቀውን ተስፋ እየተናገረች በመድራዊ ነገር የተተበተቡ ሰዎችን ትብታባቸውን ከላያቸው ላይ የፈታች በእግዚአብሔር መቅደስ ለ84 አመት መበለቶና በትንቢት መንፈስ ነብይት ነበረች ይላል ሉቃስ። ወዳጆች ኢየሱስን በእናቱ ቅፍ የተሳለመችው ኢየሱስን በጌታ ፊት ለማቆም እናቱ ቤተሰቦቹ ሲያመጡት በመቅደስ ነበረች እሷ ከመቅደስ አትለይም ነበር። በዚህ ጊዜ እድሜዋ ከ90 አመት ያልፋል። የ90 አመት ሰው ደግሞ እንኳን አይደለም ህፃን ልጅን ትልቅ ሰው ማይለይም ትልቅ ሰው ማይለይም ሰው እድሜው ሲሄድ ሰው አይለይም። አልሰማችሁኝ? ማን ይሏል? ማን ሽትየነ ጋሽየነ ማን ይሏል? እቺ ሴት በ90 አመቷ ከዘራ ይዛ ግን ምን አይ ስፒሪቹአሊ ቦልድ እንደነበረች የተጠቀለለው ህፃን በእናቱ ቅፍ ያለው ህፃን ላለፉት 84 አመት የትውልድን አይን እየከፈተች በትንቢት ቃል እንደተጠቀሰው ይመጣል ብላ የምትጠብቀው ህፃን እንጂ አንድ ሌላ ተጨማሪ ህፃን እንዳልሆነ ገብቷታል። ባየችው ጊዜ ለይተዋለች በጣም የምትናፍቀው የእስራኤልን ቤዛ መገለጥ ነው። በጣም የምትናፍቀው የመሲሁን መምጣት ነው። አሁን ስለ ባል መናፈቅ ትታችሁ፣ ስለ ልጅ መናፈቅ ትታችሁ፣ ስለ ወርቅ መናፈቅ ትታችሁ፣ ስለሚበልጠው ተስፋ ስለ ክርስቶስ የምትናፍቁበት ዘመን ነው። ለዚህ ደግሞ እግዚአብሔር ናፍቆታችሁን ያጠግባችኋል። ወዳጆቼ በዚህ ሴት ላይ የሰራው ቃል በሙሴ አንደበት የተነገረው ቃል በዘዳግም መጽሐፍ ምዕራፍ 33 ቁጥር 24 ላይ አውጡ እስቲ። እንደዚህ ነው ይያላችሁ ያለው እግዚአብሔር፣ በፍጹም ስፍራችሁን እንዳትነቁ፣ በፍጹም ተስፋ እንዳትቆርጡ፣ በፍጹም ከአምላካችሁ ጋር ያላችሁን ህብረት እንዳታቋርጡ። የሞተ ነገር አለ፣ ልክ ነው። የተወሰደ ነገር አለ፣ ልክ ነው። የተበላሸ ነገር አለ፣ ልክ ነው። እነዚህ ነገሮች ሁሉ ግን ቢኖሩም ከአምላካችሁ ጋር አይወዳደሩም፣ ቢበዙም ከአምላካችሁ ጋር ከቁጥር አይገቡም። በዘዳግም መጽሐፍ ምዕራፍ 33 ቁጥር 24 ላይ እግዚአብሔር ቃል ሲናገር እንደዚህ ይላል፣ ስለ አሴርም እንዲህ አለ፣ አሴር በልጆች የተባረከ ይሁን በወንድሞቹ የተወደደ ይሁን፣ እግሩም በዘይት ውስጥ ይጥለቅ፣ ጫማ ብረትና ናስ ይሆናል፣ እንደ እድሜ እንዲሁ ኃይል ይሆናል። በአዲሱ ትርጉም የሚለው እንደዚህ ነው፣ ኃይልህ በዘመን ሁሉ ይኖራል። ኃይልህ በዘመን ሁሉ ይኖራል። የሚገርም የዚህ ሴት ኃይሏ በዘመኗ ሁሉ አብሯት እንደኖረ የአያቷን ቃል የራሷ አድርጋለች። እኔ ዛሬ መርቃችኋለሁ፣ ኃይላችሁ በዘመናችሁ ሁሉ ይኖራል። ኃይላችሁ በዘመናችሁ ሁሉ ይኖራል። ዛሬ ስለ እናንተ አቅም ከሰማይ ማህተም ይመታል። በፍጹም አትደክሙም፣ አታክቱም። በፍጹም አትደክሙም፣ አታክቱም። ጸሎት አታቆሙም፣ መዝሙር አታቆሙም፣ አገልግሎት አታቆሙም። ወዳጆቼ ነገር የተበላሸባችሁ፣ ትዳር የጨነገፈባችሁ፣ ልጅ መውለድ ያልቻላችሁ፣ ስራ እምቢ ያላችሁ፣ በተደጋጋሚ ሀዘን ውስጥ ያላችሁ፣ ያለ እድሜያችሁ በሆነ ችግርና ጥያቄ ውስጥ የገባችሁ፣ ነገር እንዴት እንደሚቀጥል ግራ የተጋባችሁ ሰዎች፣ ሐና የመንፈስ አይኗ በርቶ በእግዚአብሔር ቤት በመቅደስ ከአምላኳ ጋር የነበራትን ህብረት ሳታቋርጥ፣ ተስፋ ሳትቆርጥ፣ ስፍራ ሳትለቅ የክብር ተስፋ ክርስቶስን እንደጠበቀችው፣ ወዳጆቼ የሞተባችሁ ነገር፣ የሌላችሁ ነገር፣ ለሌሎች ሲደረግ ለእናንተ ያልተደረገ ነገር፣ እናንተን አቅመ ቢስ አምላክ የሌላችሁ ተስፋ ቢስ አድርጎ የሚያስረዳ ሳይሆን የማይለወጥ የክብር ተስፋ ክርስቶስ እንዳላችሁ የሚያሳይ ነውና፣ በፍጹም ስፍራ እንዳትለቁ። አልወለድኩም ብለው ከአምላካቸው ጋር ያላቸውን ህብረት ያቋረጡ ብዙ ሰዎች አሉ። አላገባሁም ብለው ኑሮ ያልተለወጠም ብለው የጠበቁት ነገር ተበላሽቷል ብለው ድንገት ባልጠበቁት ሀዘን ልባቸው ስለተጎዳ ነገራቸውን የተዉ ሰዎች አሉ። ይቺ ሴት ብዙም ታይታ የሌለው ከበሬታ የማይሰጠው
የጾም የምልጃና የጸሎት አገልጋይ ነች። ከበባው ክራውድዱ አድናቆቱ አይደለም በእግዚአብሔር ቤት ያቆያት። ጣም ወድጃታል። ዞቻችንን ማጣት አይደለም ማግኘት ሁሉ ከአገልግሎት ያስቀረናል። ማግኘት ሁሉ ከአገልግሎት ያስቀረናል። እዚህ ውስጥ ያላችሁ በጣም ብዙ ወጣቶች እንዳላችሁ አውቃለሁ። ትዳራችሁን ገና በለጋ እድሜያችሁ ማጣት ቀላል አይደለም። ሳይወልዱ ለረጅም ዘመን ለሌሎቹ የሚደረገውን እናንተ እያያችሁ መኖር ቀላል አይደለም። በመጀመሪያ ላይ እንደነገርኳችሁ መተከስ ካስፈለገ ሀብት ማጣት ብቻ ሳይሆን ሀብት ማግኘትም ያስተክዛል። መተከስ ካስፈለገ መረሳት ብቻ ሳይሆን መታወስም ያስተክዛል። ትካዜያችሁን በእግዚአብሔር ላይ ጣሉ። ሐዘናችሁን በእግዚአብሔር ላይ ጣሉ። ይሄ የዛሬው የቤተሰብ መልእክት ነው። የሚያጽናና መልእክት። ስፍራ እንዳትለቁ። ተስፋ እንዳትቆርጡ። ተስፋችሁ የሚናገረው ኪሳችሁ እንደሞላ ሳይሆን አምላክ እንዳላችሁ ነው። የአማኝነታችሁ መገለጫ ጭው ባለ ምድረ በዳ፣ የውሃ ምንጭ በሌለበት ደረቅ ምድረ በዳ ነፍሳችሁ ወደ አምላካችሁ ስትገሰግስ ዋላ ወደ ውሃ ምንጭ እንደምትገሰግስ ልክ እንደምትናፍቅ ልክ እንደዛ ብዙ የጎደላችሁ ነገር እያለ የጎደላችሁን ነገር ትታችሁ አምላካችሁን መናፈቃችሁ ተስፋችሁ አምላክ እንዳላችሁ ነው የሚናገረው። አማኝ መሆናችሁን ነው የሚናገረው። ሞኝ መሆናችሁን አይደለም የሚናገረው ተስፋችሁ። ስለዚህ ተስፋ እንዳትቆርጡ ስለሞተባችሁ ነገር ምክንያት። ከዚህም ሲቀጥል ስፍራ እንዳትለቁ። ብዙ ሰዎች ስፍራ ለቀዋል፣ አገር ለቀዋል፣ አገልግሎት ለቀዋል፣ ራቸውን ትተዋል፣ እግዚአብሔር የሰጣቸውን እውነትና ህይወት ትተዋል። ከተመረጠው ህዝብ ጋር በደስታና በተስፋ ለምልማ የሌላት ነገር ሳያቆዝማት የሌላት ነገር ሳያጦልጋት የሞተባት ነገር አንገት ሳያስደፋት እንደውም ለትውልዱ በትንቢት መንፈስ እየተነዳች የእስራኤል ቤዛ የሆነውን ክርስቶስ በዓይኗ አይታው ስለዚህም ተናግራ በዚህ መጽሐፍ ውስጥ ገባች። ባል እዚህ መጽሐፍ ውስጥ አያስገባም። ልጅ እዚህ መጽሐፍ ውስጥ አያስገባም። ሀብት እዚህ መጽሐፍ ውስጥ አያስገባም። የልባችሁ ተስፋ ክርስቶስ ግን በታሪክ መካከል ቀዶ ያስገባችኋል። ይቺን ሴት በመጽሐፍ ቅዱሳችን ታሪክ ውስጥ ያስገባት ሴትነቷ አይደለም። ይቺን ሴት በመጽሐፍ ቅዱሳችን ውስጥ ያስገባት የባሏ መሞት አይደለም፣ የልጅ አለመውለዷ አይደለም። በእንደዚህ አይነት መሪር ጥልቅ ገና በለጋ እድሜ የገጠማት ሐዘን እያለ እሱ ሐዘን ሳያጦልጋት፣ እሱ ሐዘን ሳያስቆዝማት፣ እሱ ሐዘን ስፍራ ሳያስለቅቃት፣ እሱ ሐዘን ልቧን ጎርቶት እንዳለፈ እርግጠኛ ነኝ። ሆኖም ግን ከአምላኳ ጋር ያላትን ኅብረት ሳያቋርጥባት ይሄ ሐዘን የእስራኤልን ቤዛ ተጠብቀው ነበር። ወዳጆቼ የእናት መሞት፣ የአባት መሞት፣ የወንድም መሞት፣ የሚስት መሞት፣ የባል መሞት፣ የልጅ አለመውለድ፣ የሥራ መበላሸት ባለታሪክ አያረጋችሁም። ባለታሪክ አያረጋችሁም። ከማንም አይለያችሁም። እናንተ ብቻ ሳትሆኑ ልጅ ያልወለዳችሁት እናንተ ብቻ ሳትሆኑ አባት የሞተባችሁ እናት የሞተባችሁ እናንተ ብቻ ሳትሆኑ ትዳር የፈረሰባችሁ ልክ እንደ እናንተ እልፍ ሰዎች ከእናንተም በፊት ነበሩ፣ ከእናንተም በኋላ ይኖራሉ። አንድ ግን በታሪክ መካከል የሚያስገባችሁ በእንደዚህ አይነት መሪር ጠሊቅ ጥልቅ በሆነ ከባድ በሆነ የህይወት ምዕራፍ ውስጥ ስትገቡ ከሁኔታው ከፍ ብላችሁ፣ ከነቀፌታው ከፍ ብላችሁ፣ ከትችቱ ከፍ ብላችሁ፣ ከሐዘኑ ከፍ ብላችሁ፣ ከራሳችሁ ቁዘማ ወጥታችሁ፣ ከራሳችሁ ሐዘን ወጥታችሁ በተከፈተ የመንፈስ ዓይን ሊመጣ ያለውን ክብር እየጠበቃችሁ ስፍራችሁን ሳትለቁ፣ ቦታችሁን ሳትለቁ፣ አገልግሎታችሁን ሳታቆሙ፣ ከአምላካችሁ ሳትርቁ ስታገለግሉ
እግዚአብሔር በታሪክ ውስጥ ያስገባቸዋል። እግዚአብሔር በዘመን ውስጥ ያስገባቸዋል። ዛሬ እንደዚሁም አገለግላለሁ ብላችሁ እንድትነሱ ነው። ዛሬ አገለግላለሁ። ካገለግልኩት በላይ አገለግለዋለሁ። ከኖርኩለት በላይ ኖርለታለሁ። ከሰራሁለት በላይ ሰራለታለሁ። ከዘመርኩለት በላይ ዘምርለታለሁ። የኔ ጌታ የኔ ጌታ። በጣም ብዙ ተስፋ ያደረኳቸው ሞት የያዟቸው ብዙ ሰዎች አሉ። የኔ ጌታ እመጣለሁ ብሎ አይቀርም። ሞት አልያዘውም፣ ሊይዘውም አይችልም። በክብር ይመጣል፣ ይወስደኛል። ሃሌሉያ። ከዘመራችሁለት በላይ ዘምሩለት። ካገለገላችሁት በላይ አገልግሉት። ከኖራችሁለት በላይ ኑሩለት። የማይለወጥ የክብር ተስፋ ክርስቶስ። የቀረው ይቅር ይቅራ፣ ይቅር ይቅር ይቅር። ብዙ ነገሮች ቀርተው ሊሆን ይችላል፣ ሞተው ሊሆን ይችላል። ይቅሩ። እነዛ ከአምላኬ አይበልጡብኝም፣ ከሞተልኝ ጌታ አይበልጡብኝም። እጮኝነታቸው ሲቀር የቀሩ ብዙ ሰዎች አሉ። የተገባላቸው ተስፋ ሲቀር የቀሩ ብዙ ሰዎች አሉ። ክብራቸው ሲቀር የቀሩ ብዙ ሰዎች አሉ። ይቅራ፣ ይቅር፣ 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 ይቅር። ከሱ አይበልጥም። የሰጣችሁ ከሰጪው አይበልጥም። ያላችሁ ነገር ካኖራችሁ አምላክ አይበልጥም፣ አይበልጥም። ከአባታችሁ አይበልጥም፣ ከአምላካችሁ አይበልጥም። በዚህ ምድር ያለ ስም፣ ክብር፣ ዝና፣ ሀብት፣ በዚህ ምድር ያለ የትኛውም ነገር ከወደዳችሁ ጌታ በፍጹም አይበልጥም። መብለጥ አይደለም፣ ውድድር ተርታ ውስጥ አይገባም። እሱ ከወደደው ይውሰደው፣ እሱ ይሁን ካለ ያድርገው። እሱ ከወደደው 25 ዓመት የጠበቀውን ይስሐቅን ከወደደው ስጠኝ ካለ ያውል ነው የሚባለው፣ እሺ ነው የሚባለው። ማጉረምረም አይደለም፣ ማዘን አይደለም፣ መቆዘም አይደለም። ያውል አንተ ከወደድከው፣ አንተ ከፈለግከው፣ ለክብር ከጠቀመ፣ አንተ ይሆናል ካልክ ይሁንል ነው የሚባለው። ስለ ሰጠኸኝ ነገር አይደለም የምኖርልህ፣ ስለ ሰጠኸኝ ነገር አይደለም። አንተ ታላቅ ነህ የምልህ፣ ብትሰጠኝም ታላቅ ነህ፣ ባትሰጠኝም ታላቅ ነህ። ብታረግልኝም አምላክ ነህ፣ ባታረግልኝም አምላክ ነህ። እንቆቅልሼ ቢፈታም አምላክ ነህ፣ እንቆቅልሼ ባይፈታም አምላክ ነህ። ጉባኤው ረገጥ አድርጎ አሜን ይበል። በደንብ አድርጋችሁ አሜን ባሉ። ልውሰደው ካለ ይውሰደው፣ ያስፈልገኛል ካለ ከከበረበት ይሁን ነው የሚባለው። ይቅራ፣ ይውሰደው፣ ይውሰደው። ባያደርግላችሁም አምላክ ነው፣ ባያደርግላችሁም አምላክ ነው። ቢሰጣችሁም አምላክ ነው፣ ባይሰጣችሁም አምላክ ነው። ቢከፍተውም አምላክ ነው፣ ባይከፍተውም አምላክ ነው። አጃና ባቲ ለፋንታ ጎደሏችሁን ቢሞላውም አምላክ ነው፣ ባይሞላውም አምላክ ነው። ፍቅሩ በነገሮቼ ጉድለትና ሙላት አይብራራም። በመጨረሻ ቃል በመስቀሉ ላይ ቃል ለእኔ ያለውን ፍቅር አብራርቶ ጨርሶታል። በእኔና በአንተ መካከል ማንም አይገባም በሉት። በእኔና በአንተ መካከል ማንም አይገባም በሉት። ማንም አይገባም። ግንኙነታችን ቀጥታ ነው። በስጦታ አይደለም፣ በስጦታ አይደለም፣ ባደረክልኝ ነገር አይደለም፣ ባለኝ ነገር አይደለም። ወደ ከወሰድከው ወደ ከወሰድከው ወደ ከዘጋህብኝ ወደ ከዘጋህብኝ ወደ ከከለከልከኝ እኔ በቤት መኖር አይከለክለኝም። የነገሬ መቆየት፣ የጥያቄ መልስ መዘግየት እኔን ከማገልገል አይከለክለኝም። እኔን ከመዘመር አይከለክለኝም። እኔን ከመጸለይ አይከለክለኝም። እኔን አንተን ከፍ ከማድረግ አይከለክለኝም። ልክ ነው፣ ልክ ነው። ባለ የሞተው በልጅነት ነው። እቺ ሴት እንደዛ ያለች ይመስለኛል። አይገርማችሁም? የሞተባት ባል የሌላት ልጆች እሱን እያሰላሰለች አይምሮዋን አላደከመችም። ስለ ባሏ መሞት በመቆዘምና በማዘን እድሜዋን አልጨረሰችም። የፊታችሁን ጥቁረት ተዉ፣ ተነሱ። ካዘናችሁበት ቦታ ተነሱ። ከቆዘማችሁበት ስፍራ ውጡ። ያቋረጣችሁትን ንብረት ቀጥሉ። ያቆማችሁትን አገልግሎት አቀጣጥሉ። አምላካችሁ ከሰጣችሁ ይበልጣል። አምላካችሁ አሁን ካላችሁ፣ ነገ ከሚኖራችሁ፣ ትናንት ከነበራችሁ፣ ከየትኛውም ከ
كبر كورك كزمد كبال كليج كقدنيا كزنا كسلطان كهابت كتين يوم نقر هبلت على السو هبلت على السو اي ودا درم السو ودا جوجي لفنانا بتدرقو لهنا بالتدرقو نقر مكنيات لرجيم عمتات هنا يبشكج هنا نكفيتوا بتقام ياساك قاتي ياسلك أسات نورا لج لكن دزي لليلوش بتدرقو لنانت بالتدرقو لليلوش بتسرعو لنانت بالتسرعو لليلوش بتكفتو لنانت بالتكفتو نقر مكنيات بدرس باتشو سدب نكفيتا تجت تمارا تشوري هوني چلال قن نقرات شوالو نزي نقروش انانت المسكين عرقواتشو مسكين على لاتشوم يم ماي لو تصفى كريستوس على لاتشوم يم ماي وسد يد يسمع أونت بل باتشولاي بل باتشوس الله تلا يتعتبوا يكر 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 أنا بقى هالله قال كان يكر أنا بقى شالله قال يكر بش يكر بش أنا شال شالله قال أنا لجنه قال أنا هبتنه قال أنا كبرنه قال أنا هوتنه قال يكر هلوم نقر يكرا برغت كسبات لجوشي لكني عالبلت بشن من دميل برغت برغت السول كانا سايحون اكزياب هيرنو كسبات تايد اللم كالف كتمرت وطولو يلك امي بلتو السول أنت ويم أنشي أجر وست ويم كأجر وتشي بات أشو نجر مكنيات ست كوزمي لك أنشي بات أشو عينت نجر مكنيات دكمو أجين تو يكوزمو يلو سوي شال أنشي لجات تيس ست كوزمي ليلوش دكمو لجا أجين تو يكوزمان أنشي بالا أتيس ست كوزمي ليلوش دكمو بالا أجين تو يكوزمان أنت هابتا تيس ست كوزم ليلوش دكمو هابتا أجين تو يكوزمان أنت زنني يا رلهم بلا ست قزم ليلوش تجمعوا زنني يا هونو ديبريشن وسقبتي قزمان وده جو شيء يتين يوم نجار نجارن ميا صارف وده بايدلم يهيوت وتب يرفت ما جمريا يهيوت إركاتا ينجار ما جمريا ألفانا أوميغا يهونا بقي يهونا بتشاون بقي يهونا يماي جمر بتس أوميغا جمعي جمعر بس الفاي هنا أنت زمد اللي ينبلت قو زمال ليلوش بزمدو جاچو يتغفو يقو زمال قام ايشي ستغر مالج ايشي ستغر مالج بلجنة توانو بالو يموت بات لسماني عرات تامت كمكدس ساتكر غزيابرن اياغل قلج يكبر تصفى كريستوسن باينو ايتا ييروسالين بيسا بزو يهج مهمرو تشي سبكوت بزو يا بلوكي دا نبياتو تشي تنبيو لتن ايسوس حازن سايقلات بدستانا بتسفا كتمرتو تزبقا لملما ايسوس انتسالما ليلوش ليلوش يكرب يكرب رداتو تشاچو ننقوان بملك هايليو منقوان يتتقل للهزان ان كوانت نشلج ان كوانا اسرع ولتامت لج سمعي يموت بات النقر امياسلك يلبنا فقوت باوستوال يليلات النقر امياسلك يلبنا فقوت باوستوال يموت بات النقر امياسلك نقر بلبوال ذات سواي هولكي سي ودمك نستمت عالج لكنو بالوا موتوال لكنه لجو شالو لدش لكنه لليلو شويه الرغولا صالت الرغب هدغو برميو مجمريانو نكركن كبانم كالشب كبانم كالشوشب كمينو رات بمتر لكتين يوم نجريلك اس بلتا بلتوى يمتنا فكو نفكو تالا تايا السؤال هازن تنيا هنا هنا معيتي كبدال السؤال ان هازن تنيا معيتي كبدال እሷ ታጽናናለች እንጂ አታጽናናትም ታበረታለች እንጂ አታበረታትም
እሷ ከመተባት ነገር በላይ ነች ከሌላት ነገር በላይ ነች የምትጠብቀው የክብር ተስፋ አላት እሱ ደግሞ የህይወት ራስ ነው እሱ ደግሞ የህይወት ምንጭ ነው መጽሐፍ እንደሚናገር አምላክሽ ባልሽ ተብሎ እንደተጻፈ አታፍሪም አትፍሪ ተብሎ እንደተጻፈ ሃሌሉያ ዝናንም የሚያስረሳ ሀብትንም የሚያስረሳ ባልንም የሚያስረሳ ልጅንም የሚያስረሳ የልብን አፍቆት የእስራኤል ቤዛ የዓለም መድኃኒት የህይወት ራስ ሃሌሉያ ሃሌሉያ እንደዚህ ብላችሁ ጻፉ የባል መለየት ወይም የልጅ አለማግኘት ይሄን የክብር ተስፋ አይቀይረው ወዳጆቼ ለሰባት አመት ነው በትዳር ከባሏ ጋር ይኖረችው ቀሪውን እድሜዋን ሁሉ መበለት ሆና ነው ይኖረችው ግን ከመቅደስ አልተለየችም ግን ስፍራዋን አልለቀቀችም ግን ተስፋ አልቆረጠችም ግን ከአምላኳ ጋር የነበራትን ህብረት አላቋረጠችም ግን ለምን መዝሙር አቆማችሁ ግን ለምን አገልግሎት አቆማችሁ ግን ለምን ስፍራ ለቀቃችሁ ቢባል ተስፋ ያደረጋችሁት የልጅነታችሁ ነገር ሞቶባችሁ አይደል ወዳጆቼ የባል ማግኘትም ሆነ የልጅ አለመውለድ የባል ማጣትም ሆነ የልጅ አለመውለድ የክብር ተስፋውን አይቀይረው እኔ በስስት ነው ጻፍኩት ሰው እንደ መርገምና እንደ መቅሰፍት የሚቆጥረውን ጉዳይ በልብ ስፋት ተቀበላ ከአምላኳ መቅደስ ሳትለይ በአገልግሎቷ ጸንታ የእስራኤልን ቤዛ አይታ ነው ሄደችው የግል ሀዘናችንን ጥለን ከተፈጠርንበት ዓላማና ከተሰጠን ክቡር ተስፋ የተነሳ ተካዚያችንን ተተን የምነሰዎች መሆን አለብን ነገሯ ሞቶባት ባሏ ሞቶባት ልጇ ሞቶባት ልጅ መውለድ አቅቷት ወዳጅ እየገፋት ብዙ ነገር አጣ ቆማ መሄድ አትችልም ተብሎ ሲባል የግል ሀዘንሽን ተካዚሽን ጥለሽ ከተፈጠረሽበት ዓላማና ከተሰጠሽ ክብር ተስፋ የተነሳ የእግዚአብሔር ምስጢር እየገለጽሽ ከመቅደስ ሳትለይ ይያገለግልሽ ምን አይነት ታላቅ ሴት ነች ምን አይነት ድንቅ ሴት ነች ሰው ገላመጠኝ ብሎ ስፍራ ይለቃል ሰው ገላመጠኝ ብሎ ስፍራ ይለቃል እጅ ሴት ባልም ቢሆን ይቅራ ይቅር ልጅም ቢሆን ይቅራ ይቅር ብላ ዶ መጽሐፉን ስታነቡት ሉቃስ ይዘግበው በጣም ሚደንቅ ነው ይዘግበው ላንብብላችሁ በድጋሚ ተመልከቷት ቁጥር 36 ከአሴር ወገንም የምትሆን የፋኑኤል ልጅ አና የምትባል አንዲት ነብይት ነበረች እርሷም ከድንግልናዋ ጀምራ ከባሏ ጋር 7 አመት ኖረች እርሷም 84 አመት ያህል መበለት ሆና በጣም አርጅታ ነበረ አያችሁ 7 አመት ኖረች ይላል 84 አመት መበለት ነበረች ይላል ባል የሌላት ሴት ሆና ኖረችው ነበረች እርጅናዋ አልከለከላትም ብቸኝነቷ አልከለከላትም አይገርምም ልጅ አለመውለዷ አልከለከላትም እንደዚህ ይላል በጾምና በጸሎትም ሌሊትና ቀን ያገለገለች ከመቅደስ አትለይም ነበር በዚያችም ሰዓት አርባ እግዚአብሔርን አመሰገነች የኢየሩሳሌምን ቤዛ ለሚጠባበቁ ሁሉ ስለ እርሱ ተናገር ነበር ይገርማችሁ ሀዘኗን ትታ ስለዚህ ቤተሰቦቻችሁን ያጣችሁ በሀገር ውስጥም በውጭ ሀገርም የምትኖሩ በኮቪድ ምክንያት በመኪና አደጋ ምክንያት ባገባችሁ ጥቂት ቀናቶች ውስጥ የትዳር አጋራችሁ የተወሰደባችሁ ልጆቻችሁ የሞቱባችሁ ከነጭራሹም ልጆች መውለድ ያልቻላችሁ
ከነዚህ ነገሮች ሁሉ በላይ ክቡር ተስፋ ድንቅ ስጦታ ተወሰደብኝ አጣሁት ሞተብኝ ያላችሁት ነገር በጠቅላላ የኮንትራት ነው ያጭር ጊዜ ነው ኤክስፓየር ዴት የሌለው ድንቅ ስጦታ ወር ጊዜ በብርሃን በደስታ በዝማሬ የምትኖሩበት ተስፋ ስለዘገየው ነገራችሁ ስለሞተው ነገራችሁ ስፍራችሁን አትልቀቁ እግዚአብሔር ለምን ይሄንን ነገር ዛሬ ለእናንተ ሊነግራችሁ እኔንም ሊያናግረኝ ወደዚህ እንዳፈጠነኝ ባላቅም ስፍራችሁን አትልቀቁ ህብረታችሁን አታቋርጡ ተስፋም አትቁረጡ ከድሚያችሁ በላይ ካቅማችሁ በላይ ከዝግጅታችሁ ውጪ ከባድ ነገር ውስጥ የከተታችሁ ምን አልባት የትውልድ ብርሃን ሊያረጋችሁ ይሆን አሜን ለሌሎቹ ሲያደርግ ለሌሎቹ ሲከፍት ለእናንተ የሰጋው ምን አልባት ለአንዳንዶች ቢዝነስ በሩን ከፍቶ ለእናንተ ግን አይናችሁን ከፍቶት ይሆናል ለሌሎች የቢዝነስ በር ነው የተከፈተው ለእናንተ ደግሞ የዘላለም በር ተከፍቷል አሜን ተከፍቷል ልክ እንደነንተና የገንዘቡ በር ይከፈትልኛ ይባልም እቺ ሴት የልጅ ደጅ ቢዘጋባትም የመንፈስ አይን ግን ተከፍቶላታል አሜን አየ ወልጊዜ ድምጹን የሚያሰማት ወድሻለሁ የሚላት አይ ላቭ ዩ አይ ሚስ ዩ አይ ኪስ ዩ የሚላት አንዳን ዴሞክ ሲለው አይኪሉ የሚላት ባል ባይኖራት ምንም ቀን አይኪሉ የማይላት ወዶም ይወዳት ተሸክሞም ይሸከማት ደግፎ የሚደግፋት አምላክ አላት ኦል ጊዜ ደግሞ ከመቅደስ አትለይም ነበር ይላል ድምጿን ታሰማለች ድምጹን ያሰማታል ሚስተር ይከልጥላታል እውነትን ይነግራታል ስለዚህ ምናልባት ለሆኑ ሰዎች አድርጎ ለእናንተ ሲከለክል ለሌሎች ሰዎች ከፍቶ ለእናንተ ሲዘጋው ለሌሎች ሰዎች ሰጥቶ እናንተን ሲነሳችሁ የተለየ ታሪክ ሊጽፍባችሁ ፈልጎ ሊሆን ስለሚችል በደረሰባችሁ በገጠማችሁ ነገር ምክንያት መቆዘማችሁን መጠውለጋችሁን ተው የሚበልጥ ኃይል እግዚአብሔር ዛሬ እንዲላችኋል ኃይላችሁ በዘመናችሁ ሁሉ ይሆናል አሜን ጌታ መስክሬ ነው ኃይላችሁ በዘመናችሁ ሁሉ ይሆናል አሜን ዛሬ ያገለግላችሁበት ኃይል ከ20 አመት በኋላ እንደዚህ ይሆናል አሜን የማይቀንስ ኃይል በላያችሁ ላይ ይሆናል አሜን እግዚአብሔር በኃይል ያስታጥቃችኋል በዝማሬ ትጨምራላችሁ በቃል ትጨምራላችሁ በጸሎት ትጨምራላችሁ ሰሞይ ይቺ ሴት በልጅ አትጨምርም በኃይል ግን ትጨምራለች ይቺ ሴት በቁጥር አትጨምርም በክብር ግን ትጨምራለች ኢጃዲና ማትራላ ፋንታ አልሰማችሁኝም ያልኩትን ይቺ ሴት በልጅ አትጨምርም በኃይል ግን ትጨምራለች ይቺ ሴት በቁጥር አትጨምርም በክብር ግን ትጨምራለች ሰሞይ በደም ልጅ አልወለዳችሁ ሰዎች አልወለዳችሁም ትክክል ነው በቁጥር አልጨመራችሁም እንጂ በክብር ጨምራችኋል በልጅ አልጨመራችሁም እንጂ በኃይል ጨምራችኋል በቃ የሚገርማችሁ ነገር እንገራችሁ ብዙ ሰዎች በቢዝነስ እየጨመሩ በኃይል እየቀነሱ ይሄዳሉ ሞተት ይያሉ ይሄዳሉ ጥሩ ነው በቢዝነስ መጨመር ጥሩ ነው በነገር መጨመር ግን ኃይል እንደ እድሜ እንዲሆናል ተብሎ ለቅድመ አያቱ ለአሳ የተነገረው ቃል የሰው አርጋው 84 አመት በብቻኝነት ጌታን አገልግላ
በዘጠና ምናምን ዓመቷ ኢየሱስን አይታ በእናቱ ቅፍ ተሳልማ ሄደች። ወዳጆቼ ያለኝም ያላችሁት ነገር ቢኖራችሁ ኃይል አይጨምርላችሁ፣ ምናልባት እንደውም ያዳክማችሁ ይሆናል። ተዘጋ ያላችሁት ነገር ቢከፈትላችሁ ኃይል አይጨምርላችሁ፣ ኃይል አይጨምርላችሁ። እኔ እኮ ልጅ የለኝም፣ እኔ እኮ ባል የለኝም፣ እኔ እኮ ዘመድ የለኝም፣ እኔ እኮ ስራ የለኝም፣ እኔ እኮ አልወለድኩም፣ እኔ እኮ አልተማርኩም፣ እኔ እኮ ተዘግቶብኛል፣ እኔ እኮ ተበላሽቶብኛል፣ እኔ እኮ ጨንግፎብኛል፣ እኔ እኮ ያለ እድሜ ነው እንዲህ አይነት ነገር የገጠመኝ የምትሉ ሰዎች ዝም ብላችሁ ማለቃቀሳችሁን ተዉ፣ ተዉ። ቅድም እንደነገርኳችሁ ነው፣ የሌላችሁ ነገር ባለ ታሪክ አያረጋችሁ። በደም ሰውኝ አረ እንደገና መንፈስ ቅዱስ ሚለንግረኝ ልንገራችሁ፣ ያላችሁ ነገር ባለ ታሪክ አያረጋችሁ፣ የሌላችሁም ነገር ከታሪክ አያወጣችሁ። ያላችሁ ነገር ባለ ታሪክ አያረጋችሁ፣ ያላችሁ ነገር ባለ ታሪክ አያረጋችሁ፣ የሌላችሁም ነገር ከታሪክ አያወጣችሁ። ያገኛችሁት ነገር ባለ ታሪክ አያረጋችሁ፣ ያጣችሁትም ነገር ከታሪክ አያወጣችሁ። ያገኛችሁት ነገር ባለ ታሪክ አያረጋችሁ፣ ያጣችሁትም ነገር ከታሪክ አያወጣችሁ። ሰዎችን ባለ ታሪክ ማድረግ የሚያውቅበት ጌታ ብቻ ባለ ታሪክ የሚያደርግ ጌታ። ባለ ታሪክ የሚያደርግ ስራ የለም። ባለ ታሪክ የሚያደርግ ትምህርት የለም። ባለ ታሪክ የሚያደርግ ባል የለም። ባለ ታሪክ የሚያደርግ ልጅ የለም። ባለ ታሪክ የሚያደርግ አምላክ በሰማይ በዙፋኑ ላይ አለ። አምላካችሁ እሱ በዙፋኑ ላይ አለ። ስሙኝ፣ ሌሎች ከአጃቢዎች ጋር ያልሰሩትን እናንተ ብቻችሁን ከአምላካችሁ ጋር ትሰሩታላችሁ። ሌሎች በነገር ሙላት ያልሰሩትን እናንተ ግን በጎደለባችሁ ሁኔታ ውስጥ ሆናችሁ ትሰሩታላችሁ። እንደዚህ ብላችሁ ጻፉ፣ ያላችሁ ነገር ባለ ታሪክ አያረጋችሁ፣ የሌላችሁ ነገርም ከታሪክ አያወጣችሁ። ያገኛችሁት ነገር ባለ ታሪክ አያረጋችሁም፣ ያጣችሁትም ነገር ከታሪክ አያወጣችሁም። ባለ ታሪክ የሚያደርግ ባለ ታሪክ የሚያደርግ ሰባት የወለዱ ደክመዋል፣ ሀብት ያፈሩ ደክመዋል። ይሄ ነው የሚባል የሚነገርለት ታሪክ ሳይፈጽሙ ከቁጥር ያልዘለለ ነገር ሳይሰሩ ተቆጥረው ቀርተዋል። ግን በብዙ ችግር በብዙ ውጣ ውረድ በለጋ እድሜያቸው የህይወት መከራ ፈተና የገጠማቸው በእሳት ቢቃጠል የማይጠፋን ታሪክ በወርቅ ጽፈው ያለፉ ድንቅ ሰዎች በምድር ላይ አሉ። የፍናና ሰባቱ ልጆች የሐናን አንዱ ልጅ ያህል በምድር ላይ የአምላካቸውን ሐሳብ ሰርተው አላለፉም። እግዚአብሔር ለዚህ ነው ቁጥር ታሪክ ቢሆን ኖሮ፣ ቁጥር ድል ቢሆን ኖሮ፣ ቁጥር ክብር ቢሆን ኖሮ ጌዲዮንን ቀንስ ባላለው ነበረ። ታሪክ እግዚአብሔር ነው። ክብር እግዚአብሔር ነው። ድል እግዚአብሔር ነው። ቁጥር አይደለም ድል፣ ቁጥር አይደለም ክብር፣ እግዚአብሔር ነው። ከአምላካቸው ዘንድ መልእክት ያላቸው ልጆች እዚሁ ስላሉ ፊታችሁ እንደተወለወለ መስታወት ነው የሚሆነው። ፊታችሁ እንደዚህ ነው የሚያበራው። ሐዘን ከላያችሁ ላይ ይነሳል። ድካም ከላያችሁ ላይ ይነሳል። እግዚአብሔር እንደዚህ ይለኛል፣ ልጆቼ ሰይጣን የላቸውም ብሎ የሉም አይልም። ሰይጣን የላቸውም ብሎ የሉም አይልም። የላቸውም ተብላችሁ አጡ ተብላችሁ ስትፈለጉ በመቅደሱ ትገኛላችሁ። የሌላችሁ ነገር ተቆጥሮ እናንተ ስትፈለጉ ስታገለግሉ ትገኛላችሁ፣ ስትዘምሩ ትገኛላችሁ። ልክ ነው። ገና በልጅነታችን ብዙ የፎረሹ ነገሮች አሉ። ትምህርት ፎርሽዋል፣ ትዳር ፎርሽዋል፣ እጮኝነት ፎርሽዋል፣ ቢዝነስ ፎርሽዋል፣ ብዙ ነገር ፎርሽዋል። ብዙ ነገር ሊሆን ይችላል። ሰይጣን ስለሌላችሁ ነገር ምክንያት በእግዚአብሔር ቤት እንዳትኖሩ ነው ፍላጎቱ። እናንተ ግን የላችሁ አላችሁ።
አልሰማችሁኝም? የላችሁም እናንተ ግን በቤቱ አላችሁ። የላችሁ የሚቆጠር ነገር ግን በቤቱ እልፍ ነገር በእጃችሁ ይሆናል። ዛሬ በቃ እንደዚህ ነው የሚሆነው። የመጽናናት ደመና በላያችሁ ላይ ነው የሚሆነው። እናንተ የላችሁ በቤቱ ግን አላችሁ። አልወለዳችሁ? እናንተ አልወለዳችሁ? እሱ ግን ወልዷቸዋል። በመስቀል ወልዷቸዋል። ከመንፈሱ ዳግም ተወልዳቸዋል። በስጋ የምትቆጥሯቸው አንድ ሁለት ሶስት ብላችሁ የምትቆጥሯቸው ልጆች አልወለዳችሁ? በመንፈስ ግን የምትቆጥሯቸው ጳውሎስ ጢሞቴዎስን እንዳለው እነዚህ ሁሉ ልጆቼ ናቸው። ጳውሎስ ቲቶ ቲቶን ጢሞቴዎስን መንፈሳዊ ልጆቹ እንደሆኑ ልክ እንደዛ። ሃሌሉያ። ስለዚህ እንደዚህ ብላችሁ ጻፍ፣ ወዳችኋለሁ። መልእክት አላችሁ። በቦታቸው ሆነው የጠበቁት እነዛ በእርግጥ እሱ ቢዘገይም ይመጣላቸዋል። ስፍራችሁን አትልቀቁ። ሊመጣ ነው ጌታ። አሁን ይሄን ከነገራችሁ ሊመጣ ነው ማለት ነው። አሁን ዝም ብሎ ሊያስጠብቃችሁ ሳይሆን ሊመጣ ነው እናንተ ጋር። ትውልድ ከፊቱ ያለውን የከበረ ተስፋ እንዲመለከት፣ ከምድራዊ ነገሮች እንዲላቀቅ ምክንያት ያደርጋችኋል። ጻፉ ይሄን። ትውልድ ከፊት ለፊቱ ያለው የከበረ ተስፋን እንዲመለከት። እቺ ሴት ትገርማለች። ኮንፈረንስ አይጠሯትም፣ ከቸርች አትቀርም። ሰዎች አያቋትም፣ ከመቅደስ አትቀርም። እንደውም አትለይም ከዛ። እሷ እንቅልፍ ማውስዳት የአምላኳን ድምፅ ካልሰማች የጠገበች የማይመስላት የአምላኳን ቃል ካልበላች ነው። ደስ ነው የሚለኝ፣ ደስ ይለኛል። የሚቆጠር ነገር ቢኖርም ባይኖርም የዚህ ሴት ባል ሲሞት እንደነገርኳችሁ በ22 ዓመቷ ነው ሲሞት፣ ኢኮኖሚያውም አብሮ በዛን ዘመን ካልቸር ታውቃላችሁ፣ ኢኮኖሚያውም አብሮ ነው የሚሞተው፣ ክብሯም አብሮ ነው የሞተው፣ ኃይሏም አብሮ ነው የሞተው። ግን በባሏ ካገኘችው ክብር ይልቅ በአምላኳ ያገኘችውን ክብር አስበልጣ አምላኳን ኢኮኖሚያው አርጋ ለአያቷ ለአሴር ያዕቆብም የተናገረው አሴር እንጀራው ወፍራም ነው ተብሎ እንደተጻፈ፣ ለነገስታት የደስታን መብል ይሰጣል ተብሎ እንደተጻፈ አምላኳ እንጀራዋ፣ አምላኳ ኢኮኖሚያዋ፣ አምላኳ ጠባቂዋ፣ አምላኳ ክብሯ፣ አምላኳ ኃይሏ ሆኖላት። ወዳጆቼ ከነገር ጉድለት ጋር፣ ከሐዘን ጋር፣ ካለመውለድ ጋር፣ ከጭንገፋ ጋር፣ ከመርገም ጋር አይደለም፣ ከቁጥር ጋር፣ ከገንዘብ ጋር፣ ከጓደኛ ጋር 84 ዓመት አይደለም፣ 4 ዓመት ማገልገል ልብን ያታክታል። በጣም ብዙ ያገለግላችሁ የመሰላችሁ ሰዎች ካላችሁ ምንም አላገለግላችሁ። በጣም ብዙ የኖራችሁ የመሰላችሁ ካላችሁ ገና አልኖርንም። ገና አላገለገልንም። የሚገርምህ እግዚአብሔርን እያመሰገነች ይላል እዛ ጋር ስትመጣ፣ እግዚአብሔርን እያመሰገነች ነገር የተነሳለት እንጂ ነገር የሞተበት ሰው እንዴት ያመሰግናል? እንደ ጓደኞቼ ቅንቅ ብርንቅ ሳልን ታኮ ጫማ ላይ ሳልወጣ ካቶክ ሳላረግ ልጅ ሳልወልድ ወልጄ ሳልስም አያት ሳልሆን በዚህ እድሜዋ አያት መሆኑ ባለባት እድሜዋ እሷ መበለት ነች።
strongly ጻፍኩትን boldly ጻፍኩትን ነገር ልንገራችሁ የተወሰደብኝ ነገርም ሆነ ለሌሎች ተደርጎ ለኔ ያልተደረገው ነገር ምስኪንነቴን አይናገርም because የማይለወጥ የክብር ተስፋ ክርስቶስ ያለኝ ድንቅ ሰው ነኝ እናንተ አሜሪካ ቀረብላችሁ ጮኝነት ቀረብላችሁ ከቸርች ቀራችሁ እናቴ ሞተች አባቴ ሞተ ብላችሁ ልጄ ሞተ ብላችሁ ከእግዚአብሔር ጋር ያላችሁ ንብረት ያቋርጣችሁ ዛሬ እግዚአብሔር ወደ ቀድሞ ስፍራችሁ ተመለሱ ይላችኋል እኔ እበልጣለሁ ይላችኋል እኔ ይሻላችኋለሁ ይላችኋል እኔ ትካዚያችሁን ሁሉ ወስዳለሁ ይላችኋል ነግራችኋለሁ ደግምላችኋለሁ የባል ማጣት ብቻ ሳይሆን የባል ማግኘትም ያስተክዛል እናንተ ሌላችሁ ነገር ሲያስቆዝማችሁ ሌሎች ያላችሁ ያው እናንተ ሌላችሁ አይነት ነገር ደግሞ ያስቆዝማችሁ ስለዚህ የነገሩ መኖርም የነገሩ አለ መኖርም ትካዜን ምጥሉበት አይደለም አሁን አንዳንድ ወላጆች በልጆቻቸው ምክንያት ትንሽ ሲሆኑ በልጆቻቸው ምክንያት ለማኝ ሲሆኑ በልጆቻቸው ምክንያት ታናሽ ሲሆኑ ክብር ሲያጡ ምን ነው አንዳንድ ያለመውለድ ይሻላል ሁሉ የሚያስብሉ ልጆች አሉ አለመውለድ በምን እድሉ እዚህ ጋር ልጅ የለኝም ብሎ ሌላ ሰው ያለቅሳል እዚህ ጋር ደግሞ ልጄ ብሎ ያለቅሳል ሁለቱም ያለቅሳሉ እንባቸው አንድ ነው ሀዘናቸው አንድ ነው ልዩነታቸው የእንባቸውና የሀዘናቸው ኮዝ ነው አንዱ ልጅ ማጣት ያስለቅሰዋል አንዱ ደግሞ ልጁ ራሱ ያስለቅሰዋል ወዳጆቼ ልጅ ቢሆን ልጅ ማጣት ቢሆን ሁለቱም ለትካዜ አይሆኑ ከጣልንበት ትካዜን እግዚአብሔር ብቻ ነው ትካዜን የሚወስደው ደስ ይበላችሁ አሜን በሉ አሜን ሰይጣን ብዙ ነገር ቆጥሮ ሊያስለቅሳችሁ ሲፈልግ እናንተ ከእልፍ የተመረጠውን ክርስቶስ አስባችሁ አሜን ዘንጣችሁ አሜን በሉ አሜን በሉ አታ ሊያስለቅሳችሁ ሲፈልግ የሌላችሁ ነገር አስቆጥሮ ሊያስለቅሳችሁ ሲፈልግ እናንተ ደግሞ ከእልፍ የተመረጠውን ውዳችሁን አስባችሁ ሃሌሉያ ሃሌሉያ አንዳንዶቻችሁ ስቲል በኪራይ ቤት ይላችኋል ሰይጣን ስቲል ብሎ ረጅም ዘመን ብሎ በኪራይ ቤት ይላችኋል አስባችሁታል መጽሐፍ ሲናገር እጅ ያልሰራው ይላል እጅ ያልሰራው የሚጠብቃችሁ መኖሪያ ወክ ምታረጉበት መንገድ ኮብልስቶን እንዳይመስላችሁ ማለት የክብር ተስፋ ገና አላችሁ ስለዚህ አሁን ምንም የሌሉኝ ነገሮች ለማስለቀስ በቂ አይደሉም አሁን የሌሉኝ ነገሮች ለማስለቀስ በቂ አይደሉም የሞተብኝ ነገር ለማስለቀስ በቂ አይደለም የተዘጋብኝ ነገር ለማስለቀስ በቂ አይደለም መርዝ ለማስጠጣት አገር ለማስለቀቅ ገመር ለማስገዛት በቂ አይደለም ወዳጆቼ የተወሰደባችሁ የሞተባችሁ የተዘጋባችሁ የቀረባችሁ ነገር ካለ ይቅራ እኔ በልጣለሁ ካለ እኔ ይሻላለሁ ካለ እኔ ካለው ሙሉ ነው ካለ ይቅራ የጸሎታችሁ መልስ የጥያቄያችሁ መልስ የንቆቅልሻችሁ መልስ ከዘገየ ይቅር መቼ ነው እሱን አፈኩኝ ሁሌም ጣዋት ማታ ወደ መቅደስ ወደ እግዚአብሔር ቤት ፊቱን ወደ መፈለቅ ቃል ወደ መስማት እምመላለሰው ጉዳይ ላስፈጽም አይደለም ጉዳይ ተፈጽሞልኝ ነው እኔ ጉዳይ ለማስፈጸም አይደለም መጣው እኔ ኦሬዲ ጉዳይ የተፈጸመልኝ ሰው ነኝ ነገሬ የተሰራልኝ ሰው ነኝ ህይወቴ የተበጀልኝ ሰው ነኝ የመዝሙሬ ጋጋታ የአሚንታዬ ብዛት የስለቴ አይነት የስጦታዬ መጠን ጉዳይ ለማስፈጸም አይደለም ጉዳይ እንደውም ከመፈጸም ይልቅ አልቆ ሞቶ አብቅቶ ተቀብሮ ተደምድሞ
እኔ በነገሬ ትንሣኤ ላይ ሳይሆን በነገሬ መቃብር ላይ ቆሜ ተስፋ ሳልቆርጥ ከአምላኬ ጋር ያለኝን ኅብረት ሳላቋርጥ ስፍራዬን ሳልለቅ ባከብረውም ባላከብረውም የከበረውን ባላነግሰውም የነገሰውን ባልሰጠውም ሁሉ የሞላለትን አንዳች ያልጎደለበትን የሕይወቴ ምንጭ የሆነውን እግዚአብሔርን የማመሰግን ሰው ነኝ። ስለዚህ ይቅራ የምታመሰግኑ ሰዎች ናችሁ ይቅር። በዚህም አዳራሽ ከዚህም አዳራሽ ውጪ በማርሴል ቴሌቪዥን የምትከታተሉ በመላው ዓለም ይህን መልእክት የምትሰሙ ሁላችሁ ተስፋ እንዳትቆርጡ፣ ኅብረታችሁ እንዳታቋርጡ፣ ስፍራችሁ እንዳትለቁ የሚበልጥ የክብር ተስፋ ክርስቶስ ከእናንተ ጋር አለ። አሜን።